ሰላም ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ የጤፍ ማፍን ይዤላችሁ መጥቻለሁ። አሁን ደግሞ እሱን አብረን እንየው። ጨው፣ ብራውን ሹገር፣ የተፈጨ አልመንድ፣ ታፒዮካ ስታርች። ይሄ የታፒዮካ ስታርች ነው። ላይክ ኮርን ስታርች እንደዛ አይነት ስታርች ነው ታፒዮካ ስታርች። ቤኪንግ ሶዳ፣ ቤኪንግ ፓውደር፣ ጤፍ፣ እንቁላል፣ ሲነመን፣ ሞላስስ፣ የኮኮናት ዘይት። እንደዚህ ቅቤ ሆኖ ነው የሚመጣው ግን ስንጠቀም እናቀልጠዋለን። ድራይ ሬዘን እና ድራይ ሬዘኑን በኦሬንጅ ጁስ እንዘፈዝፈዋለን። ልክ ይሄን ይመስላል ስንዘፈዝፈው። ቫኒላ፣ ካሮት እንደዚህ ሽሬድ የተደረገ፣ አፕል ሶስ unsweeted የሆነውን ከስቶር እንደዚህ የሚገዛው። ኦኬ አሁን የመጀመሪያ የኮኮናት ኦይሉ ሜልት አድርጌው ይሄን ይመስላል። አሁን እሱን እንጨምራለን። መጀመሪያ የምንጨምርበት ምክንያት እንዳይዝም ይረዳል፣ እንዳይጣበቅ። አሁን ሊኩዊዳችን እንጨምራለን። ያለን ሊኩዊድ በሙሉ ቫኒላ፣ እንቁላል፣ የአፕል ሶሱ፣ ሞላሰስ፣ ሊኩዊዶቹን እንዲከጨመርን በኋላ እነሱን ሊኩዊዶቹን እናቀላቅላለን። ከዛ በኋላ ቀስ እያልን ሌሎቹን እንጨምራለን ማለት ነው። አሁን እንደምታዩት እንደዚህ ሁሉም ይገባሉ። እንደዚህ እንጨምራለን። አሁን ይሄን ከቀላቀልን በኋላ የሚቀጥለው ስኳር ነው። ብራውን ሹገራችን ይገባ ማለት ነው። አሁን ብራውን ሹገራችን ሲገባ የሚቀጥለው ሲናመን፣ ቤኪንግ ፓውደር፣ ቤኪንግ ሶዳ፣ አሁን ቀጥሎ ኮርን ስታርቻችን ይገባል። ታፒዮካ፣ ቀያል፣ የአልማንድ ዱቄታችንን እንጨምራለን። አልማንድ ዱቄታችንን ከጨመርን በኋላ ቀስ እያልን የጤፍ ዱቄታችንን እንጨምራለን። ጤፋችንን ጨመርን ማለት ነው። ጨዋችንን ጨመር። ሶፍት ያለ የዘፈዘፍነው ሬዛን ይሄን ይመስላል። በኦሬንጅ ጁስ ነው የዘፈዘፍነው። ይሄን ይመስላል። ዋልነት ይሄ ነው ዋልነታችን። እሱንም ጨመር። ካሮታችንን ጨመር። አሁን ሁሉንም እንቀላቅላለን።
350 ፋራናይት ከ20 እስከ 25 ደቂቃ። አሁን እንደዚህ አድርገን በቱትፒክ ቼክ እናደርገዋለን። ያው እንደዚህ ክሊን መሆን አለበት። አሁን ሬዲ ነው ማለት ነው። እናወጣዋለን። ይታያችኋል፣ ክሊን ነው። ኦኬ እንግዲህ ይሄውላችሁ በአገራችን ጤፍ የተሰራው ማፈን ይሄን ይመስላል። ቆንጆ ነው። ግሉተን ፍሪ ነው። ሁሉ ጤናማ ነው። እንግዲህ ሞክሩት። እንግዲህ ብዙም አይን የለውም እንደ እንጀራው። እንግዲህ ቆንጆ ነው። አሁን ስላያችሁኝ አመሰግናለሁ እና ሰብስክራይብ ማድረጉን ላይክ፣ ኮሜንት መስጠቱን አትርሱ። እግዚአብሔር ይስጥልኝ። ደህና ቆዩ።